በዘንድሮ ክረምት ከመደበኛ በላይ ዝናብ በመኖሩ በሀገሪቱ የተለያዩ ክፍሎች የጎርፍና የመሬት መንሸራተት እንደሚያጋጥም መረጃዎች ያመላክታሉ። በአዲስ አበባ ከተማ በተደረጉ ጥናቶች ከ127 በላይ አካባቢዎች የጎርፍ አደጋ ስጋት ያለባቸው ሲሆን በከተማዋ የተለያዩ ጊዜያት በሰው ሕይወትና ንብረት ላይ ከፍተኛ ጉዳት ማድረሱም ይታወሳል። ከተማዋ የተፈጥሮ ጎርፍ መውጫ ወይም የታችኛው ተፋሰስ የሆነው የአቃቂ ቃሊቲ ክፍለ ከተማ በጎርፍ አደጋ ስጋት ዜጎች በሰቀቀን ሕይወትን ከሚገፉባቸው ክፍለ ከተሞች ቀዳሚው ነው። አዲስ ሚዲያ ኔትወርክ በክፍለ ከተማው የተለያዩ አካባቢዎች በመገኘት ነዋሪዎችን ያነጋገረ ሲሆን ላለፉት 8 ዓመታት ክረምት በመጣ ቁጥር የጎርፍ አደጋ ስጋት እንደሚያሳስባቸው ነግረውናል። ልጆቼን ለማዳን ልጆች ላይ ሌሊት ነው የገባው። እነሱን ለማዳን እኔ 9 ወር ነኝ ደርሻለሁ። ትንንሾች ስላሉ እነሱን ለማዳን ስል እኔ ራሴ ወደኩኝ። ወድቄ ብዙ እንትን አልኩኝ። ያው ሙሉ አካሌ ብዙ ተጎድቻለሁ። ልጁም ሞተ፣ እኔም አልተረፍኩ። ንብረት ሁልጊዜም እንደባከነ ነው። ልክ ክረምት ላይ ነው መፍትሄ ለመስጠት የሚመጣው። ቋሚ የሆነ መፍትሄ ተሰጥቶት አያውቅም። ይሄ ብዙ ጊዜ ከክፍለ ከተማም መጥተው ከወረዳም መጥተው ይህንን ችግር በደንብ አይተውታል። ነገር ግን ቋሚ የሆነ መፍትሄ ተሰጥቶት አያውቅም። ኃይለኛ ጎርፍ እኛ 20 ምናምን ዓመታችን ነው 93 ዓመተ ምህረት ነው እዚህ ቦታ የመጣ ነው። ኃይለኛ ጎርፍ ኃይለኛ የማይገልጸው ከላይ ተሰብስቦ በጣም ይመጣል። በቃ ዶፉ የሚወርደው እዚህ ነው። እኛ አሁን እሳት አደጋ ነው ሁልጊዜ እየመጣ የሚያድነን ከነ ልጆች። ይኸው በክረምት ነው ውሃው የሚመጣው፣ በክረምት ነው። በክረምት ይመጣል፣ ወደ ግቢ ይገባል፣ ወደ ቤት ይገባል። ሌሊት ነው የሚገባው፣ ቀን አይደለም። የሚለቀቀው ሌሊት ነው። በዛ ሰዓት እኛ ደግሞ መጮህ ብቻ እንጂ ምንም የምናደርገው ነገር የለም። ክፍለ ከተማው በዋናነት የጎርፍ አደጋ ስጋት በወረዳ 3 እንደሚብስ የወረዳው ስራ አስፈጻሚ አቶ ዳንኤል ሰይፎ የተናገሩ ሲሆን ቀደም ሲል ችግሩን ለመቅረፍ ከ35 በላይ አባወራዎችን የማንሳት ስራ እየተሰራ ሲሆን ከችግሩ ስፋት አንጻር ከ300 በላይ አባወራዎች አሁንም በጎርፍ አደጋ ስጋት ላይ ይገኛሉ ብለዋል። ወረዳችን በአቃቂ ቃሊቲ ክፍለ ከተማ በተለይ የጎርፍ ስጋት የሚያጠቃቸው በሚል ደረጃ ከተለዩ ዋነኛ የስጋት ቦታዎች ናቸው። እንደ ወረዳችን ደግሞ ወደ 4 ክላስተሮችን ለይተን ነው ከሚመለከታቸው ከክፍለ ከተማ አመራሮችም ከከተማም ካሉ አካላት ጋር እየተናበብን እየሰራን ያለ ነው። በሰፊው ስጋት ናቸው ብለን ከለየናቸው ክላስተሮች አኳያ ምናልባትም ከ300ና እስከ 350 የሚሆኑ አባወራዎች በቀጥታም ሆነ በተዘዋዋሪ የዚህ ስጋት የሚደርስባቸው ናቸው በሚል ደረጃ የለየናቸው ናቸው ማለት ነው። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ስራጅ በክፍለ ከተማው 4 ወረዳዎች በሚገኙ 11 ቦታዎች የስጋት ቀጠና መሆናቸውን በጥናት ተለይቷል ያሉት ዋና ስራ አስፈጻሚዋ በአጭር ጊዜ ውስጥ ነዋሪዎቹ ምቹ ሁኔታ ተመቻችቶላቸው ካልተነሱ አደጋው አስከፊ ሊሆን ይችላል ብለዋል። በዚህ ሳምንት ውስጥ የመስተካከያ እርምጃዎች ካልተወሰዱ ስጋት አለ ማለት ነው። እንደ ክፍለ ከተማ በተለይ መነሳት ያለባቸውን አባወራዎች የግድ መነሳት መቻል አለባቸው። ከ11 ቦታዎቹ አባወራዎቹ መነሳት አለበት ተብለው የተለየ 2 ቦታ ላይ ነው። አንዱ ቦታ ላይ 29 ሰዎች መነሳት መቻል አለባቸው። አንዱ ቦታ ላይ ደግሞ 6 ሰዎች መነሳት አለባቸው። እነዚህ ሰዎች ጎርፉ ከመምጣቱ በፊት ቀድሞ መነሳት አለባቸው። ለመነሳት ደግሞ ምቹ ሁኔታ ያስፈልጋል ለእነዚህ ሰዎች። ለዛ ነው ከከተማ ጋርም እየተነጋገርን ያለ ነው። ችግሩን በዘላቂነት ለመፍታት አመራሩ በቂ ውሳኔ ያለመስጠት ያመጣው ድምር ውጤት ችግሩ እንዲጎላ አድርጎታል ሲሉ ዋና ስራ አስፈጻሚዋ ተናግረዋል። ጎርፉ ስመጣ ክረምቱ ስመጣ የመንቃት የመስራት የመሯሯጥ የመረባረቡ አለ። ግን ዘላቂነት ችግሩ መፈታት አለበት ብሎ አቅዶ በጋ ላይ ነው ይሄ ስራ መሰራት የነበረበትና በጋ ሳይሰራ ነው ክረምቱ የመጣ። ሌላ ነገር የምንለው የለም፣ የአመራር አለመስራት ነው። ምንም ሊባል አይችልም። አንድ አመት ሀፕን ካረገ ወይ ደግሞ ከተከሰተ በኋላ ሁለተኛ አመት ላይ መደገም የለበትም። ይሄ ደግሞ የአቃቂ ይታወቃል። እንደ አገርም እንደ አዲስ አበባ ተደጋግሞ የሚከሰት ችግር ነው። አሁንም ኔክስት ይር መቀጠል የለበትም። ለጊዜያዊ መፍትሄ ባሻገር በዘላቂነት ለመፍታት በጀት ተይዞለት ይሰራል ሲሉም ዋና ስራ አስፈጻሚዋ ተናግረዋል። በዚህ ክረምት አሁንም ወቅታዊ የሆነ ምላሽ ነው የምንሰጠው። ሰዎቹ የማንሳቱን ወይም የመቅደዱ ነው እንጂ ራዲካል የሆነ ነገር ሰርቴ ችግሩ የምንቀርፍበት ጊዜ ላይ አይደለም አሁን ያለ ነው። ችግሩ ለመቅረፍ ከታሰበ 2015 እቅድ ውስጥ ለማስገባት ነው እኛ እያሰብን ያለ ነው። አሁን ተጋላጭ ናቸው ተብለው የታሰቡትን በ2015 እቅድ ውስጥ ገብቶ በባጀት ተደግፎ በከተማ ደረጃም እንደ ፕሮጀክት ተይዞ መሰራት አለበት ብለን የ2015 እቅዳችን ላይ አስገብተናል። አሁን ግን የምንሰራው ጊዜያዊ መፍትሄ ነው። ጊዜያዊ መፍትሄ፣ ጊዜያዊ ሶሉሽን ለመስጠት ነው እየሄድን ያለ ነው። ከክፍለ ከተማ አቅም በላይ የሆኑትን ከተማ አስተዳደሩ በበጀትና ቴክኒክ ድጋፍ ማድረግ እንዲችልም በቅንጅት እንደሚሰራ ተገልጿል። ከፍተኛ ችግር ነው እንደውም